በሀገር አቀፍ ደረጃ የተጀመረው አራተኛው ዙር የአረንጓዴ አሻራ መርሃ ግብር እንደ አዲስ አበባ ከተጀመረ ሰነባብቷል። የቅድመ ዝግጅት ስራዎች በተያዘላቸው የጊዜ ገደብ እንዲከናወኑ በወረዳው አቅጣጫ መሰረት ሁሉም ክፍለ ከተሞችና ወረዳዎች ከ60 ቀን እቅዳቸው መካከል አድርገው እየሰሩበት ይገኛሉ። በተለይ ከተከላ በፊት የሚከናወኑ የችግኝ ማፍላትና የጉድጓድ ቁፋሮ ስራዎች በሚታይ በሚጨበጥ መልኩ በአሃዝ የተደገፈ ክንውኖች እዚህም እዚያም እየታዩ ነው። መዳረሻችንን ባደረግንባቸው የተወሰኑ ክፍለ ከተሞች ላይ ለጉዳዩ የተሰጠውን ትኩረትና ቁርጠኝነታቸውን መታዘብ ችለናል። ሁሉም እቅዳቸውን ሳያንጠባጥቡ ለመፈጸም እየተጉ ይገኛሉ። አራተኛው ዙር የአረንጓዴ አሻራ በዚህ በጀት ዓመት የምንተክለው ችግኝ እንደ ክፍለ ከተማችን በአስሩም ወረዳ 600 ሺህ ችግኝ የተለያየ ቦታ ላይ ለመትከል እቅድ ይዘን እየሰራን የቅድመ ዝግጅት ስራ እያጠናቀቅን ነው የምንገኘው። የመጀመሪያው የጉድጓድ ዝግጅት ነው። በሁሉም ወረዳዎች በተመረጡ ቦታዎች ለአረንጓዴ ተብለው በተለዩ ቦታዎች፣ በትምህርት ተቋማት፣ በሃይማኖት ተቋማት፣ በደን ቦታዎች፣ በመንገድ አካፋይና ዳርቻ አደባባይ እንዲሁም ደግሞ በመንደር ውስጥ ባሉ ክፍት አረንጓዴ ቦታዎች በእነዚህ ቦታዎች የጉድጓድ ቁፋሮ ስራ የኦልሞስት ከግማሽ ፐርሰንት በላይ ያጠናቀቅንበት ሁኔታዎች ናቸው ያሉት። ሁለተኛ ደግሞ የችግኝ ዝግጅት ነው እየሰራን ያለ ነው። በክፍለ ከተማችን 2 ችግኝ ጣቢያዎች አሉ። በእነዚህ ችግኝ ጣቢያዎች ከ250 ሺህ በላይ ለተከላ የደረሱ ችግኞች የሚተከሉ የጥላ ዛፍ አበባዎች፣ ቁጥቋጦዎች እንዲሁም ደግሞ የፍራፍሬ ተክሎች እነዚህም በችግኝ ጣቢያችን አዘጋጅተን ለተከላ ዝግጁ ያደረግንበት ሁኔታዎች ናቸው አሉ። እቅዱን ስናቅድ በአስሩም ወረዳዎች ላይ ይህን እቅድ አድርገን እንደ ክፍለ ከተማም ይዘን ተነስተናል ማለት ነው። ይህን ስንነሳ ያው የመጀመሪያ ዝግጅት የሚሆነው የጉድጓድ ቁፋሮ ዝግጅት ነው ማለት ነው። ይህንንም ቅድም እንዳያችሁት እስካሁን የደረስንበት ከ112,000 ጉድጓድ አቅንትን ቆፍረናል ማለት ነው። እና ይሄኛው እስከ ትናንትና የነበረ ነው። ገና እስከ ሰኔ 15 ድረስ 1.2 ጉድጓዱን ያልቃል ብለን እንጠብቃለን ማለት ነው። ዘንድሮ ያው አራተኛው የአረንጓዴ አሻራ መርሃ ግብራችን በተደራጀ መንገድ ቅድመ ዝግጅት እያካሄድን ያለ ነው። እሱ ላይ አጠቃላይ ኦልሞስት ባለፈው ግንቦት አጋማሽ ጀምረን ቦታዎችን የማጽዳት የጉድጓድ ዝግጅት የማድረግ ከዚህ በፊት በችግኝ ያልተሸፈኑ ቦታዎችን የመለየት ስራ እየሰራን ያለ ነው። አጠቃላይ በዚህ በጀት ዓመት 10,250 ችግኝ እንደኛ ወረዳ እንተክላለን ብለን ነው ያቀድነው። ለዛ የሚሆን ቅድመ ዝግጅት እያደረግን ያለ ነው ማለት ነው። አሁን ከዛ ውስጥ ኦልሞስት ወደ 2,500 የሚሆኑ ጉድጓዶች ዝግጅት አካሂደናል። ሌሎቹ ላይ ያው እንደምታዩቸው ከታችም ባለሙያዎችም እየቆፈሩ ነው ያሉት። ሌሎች ቦታዎችን ደግሞ በንቅናቄ ህብረተሰቡንም አሳትፈን የንቅናቄ የጉድጓድ ዝግጅት ቦታ የማጽዳት እያካሄድን ያለ ነው። ቅዳሜ ሁሌ ቦታዎች በቆሻሻ የለበሱ ቦታዎች ካሉ እነዛን አጽድተን ለጉድጓድ ዝግጅቱ ክሊን የማድረግ ስራ ይሰራል ማለት ነው። ይሄ 6 ቀጠናዎች አሉን እንደኛ እንደ ወረዳ 2። በ6ቱም ቀጠናዎች ላይ እንደዚህ ቁርጥራጭ መሬቶች፣ መንገድ ዳርቻዎች፣ መንገድ አካፋዮች እና የተቋማት ዳርቻዎችን የማልማትና የመቆፈር ዝግጅት እያካሄድን ያለ ነው። እስካሁን ከ60 ቀን እቅዳችን አንዱ ቢያንስ ችግኝ ውበት መፍጠር፣ ችግኝ ተከላ ማድረግ፣ ያሉትን አደባባዮችና መንገድ አካፋዮች ማልማት ነው። ሶ እንደ እቅዳችን ለእኛ ጥሩ እድል ነው ብለን የያዝነው ቀድመን ነው የጀመርነው። ከመውረድ በፊት እኛ ምን ያህል አካባቢ ክፍት ቦታዎች አሉ፣ ማንም ክፍት ቦታ ላይ ጾሞ ማደር የለበትም የሚል ተነሳሽነት ይዘን ሁሉም ቦታ ላይ ትናንሹ ቦታዎች ላይ ምንድነው መተከል ያለበት፣ ለምሳሌ መንገድ አካፋይ ምን አይነት ችግኝ ነው የሚያስፈልገው፣ ትምህርት ቤት አካባቢ ምን አይነት ጥላ ነው የሚያስፈልገው፣ እንዲሁም ደግሞ ውበት የሚባል የችግኝ ተክል አለ፣ እሱ ደግሞ የት አካባቢ ነው ቀድመን በመለየት የጉድጓድ ቁፋር ዝግጅት በየቀኑ ምናልባት አሁን ዛሬ ወደ 30 ሺህ ደርሰናል። ነገ ደግሞ ቢመጣ ደግሞ ከዛ በላይ ነው። በየቀኑ ወረዳዎች ላይ ህብረተሰቡም ከሚመለከታቸው በጎ አልሚዎችም ጋር በመተባበር ቁፋር ዝግጅት አድርገናል። እንደ ክፍለ ከተማችን ወደ 600 ሺህ ችግኞችን ለመትከል ነው እቅድ የያዝ ነው። ያንንም ለማስተግበር ወደ 340 ሺህ የሚሆኑ ጉድጓዶችን እስካሁን ድረስ ዝግጅት አድርገናል ማለት ነው።
ያው ከቦታ መረጣ ጀምሮ ነው ዝግጅት የሚጀምረው። ቦታዎችን የቴት መተከል አለባቸው፣ እንደ ክፍለ ከተማችን የቴት ቦታዎች መተከል አለባቸው፣ የቴት ቦታዎች ላይ መተከል ይችላሉ የሚሉትን ነገሮች በመምረጥ እስካሁን ድረስ ወደ 340 ሺህ የሚሆኑ ጉድጓዶችን አዘጋጅተናል ማለት ነው። በከተማ ደረጃ ያው የአረንጓዴ አሻራን ከማስቀጠል አንጻር በየአመቱ የምንሰራቸው ስራዎች አሉ። እንደ አዲስ አበባ በዛ አመት 7.4 ሚሊዮን ችግኞች እንተክላለን። እነዚህ ችግኞች ደግሞ የጥላ የውበትና የፍራፍሬ በሚል ተከፍለዋል። ይህን ችግኝ ሊያሳርፍ የሚችል ቦታ በመስተዳድር ውስጥ በ11 ክፍለ ከተሞች በየወረዳው በየክፍለ ከተማ ማለት ነው፣ በሃይማኖት ተቋማት፣ በወንዝ ዳርቻ፣ በትምህርት ቤቶች አካባቢ፣ በእምነት ተቋማት፣ በሁሉም ፓርኮች የመሳሰሉትን ቦታዎች ኮኦርዲኔት ፖይንት በመለየት በጂፒኤስ የራሱ የሆነ ቴክኒካል ባለሙያ ተመድቦለት የኮኦርዲኔት ፖይንት ተዘጋጅቶ ማፕ ተዘጋጅቶ በሁሉም ክፍለ ከተሞች በሚባል የጉድጓድ ቁፋሮ ስራዎችን ጀምረናል። እስካሁን ባለን መረጃ ያው ከወቅቱ ነባራዊ ሁኔታ አንጻር በአብዛኛዎቹ በመንገድ አካፋይ የሚተከሉ የውበት እንትኖች ስላሉ እነሱን ሳይጨምር ወደ 670 ሺህ አካባቢ ጉድጓዶችን አዘጋጅተናል። እስካሁን ግን የተወሰነ የሚቀረን ነገር አለ። በአንድ ሳምንት ባልሞላ ጊዜ ውስጥ ቀሪ ዝግጅቶችን እንጨርሳለን። በያዝነው የአራተኛው የአረንጓዴ አሻራ መርሃ ግብር ላይ እንደ ከተማ ወደ 7.4 የሚጠጋ ሚሊዮን የሚጠጋ ችግኝ ከተማችን ውስጥ ለመትከል በቅድ ተይዞ ወደ 2.5 ሚሊዮን ችግኞች በቢሮችን የቀድሞ የተዘጋጁበት ሁኔታ ነው ያለ። ቀሪዎች ደግሞ የተለያዩ የማህበረሰብ ክፍሎችን፣ ባለሀብቶችን፣ መንግስታዊና መንግስታዊ ያልሆኑ ተቋማትና ሌሎችንም የማህበረሰብ ክፍሎችን አካተን ከበር የምናደርግበት ሁኔታ ነው ያለ። እንግዲህ ይህ መርሃ ግብር ኦልሞስት የቅድመ ተከላ ዝግጅቶችን ጨርሰን ለተከላ የሚሆን የተለያዩ ግንዛቤ ማስጨበጫ ስራዎችን የጀመርንበት ሰዓት ላይ የምንገኘው እንግዲህ ከዚህ 2.5 ሚሊዮን ችግኝ 20% ቀደም ብዬ እንደነገርኩሽ የተለያዩ ፍራፍሬ ለምግብነት የሚውሉ ችግኞች የሚተከሉበት ሁኔታ ነው ያለ። ሌሎቹ 40%ቹ የጥላ ዛፎች። ጥላ ዛፎች ማለት የሀገር በቀል እጽዋቶችን መሰረት ያደረገ የከተማውን ስነ ምህዳር በመጠበቅ ከፍተኛ አስተዋጽኦ ማድረግ የሚችሉ እጽዋቶች የሚተከሉበት ሁኔታ ነው ያለ ማለት ነው። ሌሎቹ 40%ቹ ደግሞ በከተማችን የተለያዩ መዳረሻዎች ላይ የከተማውን የውበት ገጽታ ግንባታ ላይ የራሳቸውን አስተዋጽኦ የሚያደርጉ አበቦች የሚተከሉበት ሁኔታ ነው ያለ ማለት ነው። ማንኛውም ቦታ ላይ ችግኞችን እንተክላለን። ነገር ግን ለምንተክለው ቦታ ተስማሚ የሆነ ችግኞችን እንመርጣለን ማለት ነው። አሁን እንደምታዩት መንገድ አካፋይ ላይ ነው ያለ ነው። እዚህ አካባቢ ላይ ምንድነው የምንተክለው? ለውበት የሚሆኑ ዛፎችንና እንደዚህ በዳርዳር በኩል ደግሞ የተዘጋጁ ጉድጓዶች አሉ። እነሱ ላይ ምንድነው የምንተክለው? ለሄጅ የሚሆኑ አጫጭር ሽራቦችን ነው። ይሄ ቁጥቋጦ ዛፎችን እንተክላለን። አበባዎችን ዳርዳር ላይ እንተክላለን። መሀል ላይ ደግሞ ለውበት የሚሆኑ አደግ ብለው ነገር ግን የመንገዱን ደግሞ ስታንዳርድ የጠበቁ የትራፊኩን እይታውን የማይከልሉ ዛፎችን መሀል ላይ እንተክላለን ማለት ነው። ልክ እንደዛው ደግሞ በየመንደሩ የምንተክላቸው ዛፎች አሉ። እንዲሁም ደግሞ በጫካ ቦታዎች ላይ ደግሞ የደን ቦታዎች አሉ። የደን ቦታዎች ላይ ደግሞ እንደዛው አፈሩን መጠበቅ የሚችሉ ለአፈር ጥበቃ ስራ፣ ለውሃ በወንዝ ዳርቻዎች ላይ ደግሞ ለውሃ ጥበቃ ስራ የሚሆኑ ዛፎችን እንተክላለን ማለት ነው። ለዛ የሚያመች የሆኑ የቅድመ ዝግጅት ስራዎችን እስካሁን ድረስ እየሰራ እንገኛለን ማለት ነው። እንደምታዩት አሁን ያለንበት ቦታ ላይ ችግኝ ጣቢያ፣ ይሄ ቡልቡላ ችግኝ ጣቢያ የሚባል በቂርቆስ ክፍለ ከተማ የሚገኘው የኛ በእኛ ክፍለ ከተማ የሚተዳደር ነው። ሶ እዚህ ላይ ደግሞ ችግኝ የማፍላት ዝግጅት አድርገናል። ይህን ያደረግነው ለዚህም እቅድ ያቀድነው ወደ 250 ሺህ ችግኝ እናፈላለን ብለን እስካሁን 119 ሺህ ተፈልተዋል ማለት ነው። የችግኝ ማፍላት መርሃ ግብሩ ቀደም ብለው የጀመሩት በመሆኑ ምንም የግብዓት ችግር እንደማይገጥማቸው አረጋግጠዋል። ወጣቶችን አደራጅተው የሰሩት ስራ አንድም ለአረንጓዴ አሻራ መርሃ ግብሩ ሌላም የወጣቶችን ተጠቃሚነት ለማረጋገጥ የማይተካ ሚናን ይጫወታል። ሀምሳ አምስት ችግኝ የተደራጁ አሉ። ማህበራት ችግኝ ማፍላት የተደራጁ አሉ። እነሱን ያው ሬዲ አድርገናል። ለዚህኛውንም ያቀርባሉ ማለት ነው። ከዛ ባሻገር ደግሞ
ከተማውም ከ73000 ችግኝ በላይ ድጋፍ ያደርግልናል ማለት ነው። እና ያው የምንተክልባቸው ቦታዎች ላይ ወደ 11 ወደ 12 ተቋማትን ይዘናል ማለት ነው። የመጀመሪያው ያው ኮንዶሚኒየም ማህበራት ላይ እንተክላለን ብለን ያው አብዛኛው ለሚኩራ የኮንዶሚኒየም ነው የሚበዛው ታውቃላችሁ፣ እሱ ላይ እናደርጋለን። ሁለተኛ ደግሞ ማህበራት ቦታ ላይ ለምሳሌ ክፍት አረንጓዴ ቦታዎች ላይ የእሱንም እንተክላለን ማለት ነው። ሌላው ሪል ስቴቶች ላይም እንተክላለን ብለን ይዘናል። ሌሎቹ ደግሞ ትምህርት ቤት ላይ የግልም የመንግስትም ተቋማት ላይ ትምህርት ቤት ላይ እንተክላለን። ከሱ ባሻገር ደግሞ የእምነት ተቋማት በሁሉም የእምነት ተቋማት ላይ እሱንም እንተክላለን። ከሷ ባሻገር ደግሞ የግልም የመንግስትም ተቋማት ለምሳሌ ጤና ጣቢያ፣ ራሱ ክፍለ ከተማው ላይም ወረዳዎች ያሉት ተቋማት ላይ የግልንም የመሳሰሉት ቦታዎች ላይ ሰፋ አድርገን ይዘን ነው እንተክላለን ያልነው ማለት ነው። መንገድ አካፋዮችም አደባባዮችም ደሴቶች ላይም እሱን ሁሉ አካተን 1.2 ሚሊዮኖችን እንተክላለን ብለን የያዝ ነው ማለት እንደ ክፍለ ከተማ አረንጓዴ አሻራ ላይ አረንጓዴ አሻራችንን እየመጡ ጥቃቅንና አነስተኛ የተደራጅቶ የነበረው አቅም ያላቸውን እያሳተፉ የስራ እድል ትስስር ያደርጉልናል። እሱ በጣም እኛም ደግሞ ውጤታማ ሆነን በምታዩት ቦታ ተሰጥቶን ድጋፍ ተደርጎልን እሱን እየሰራ ነው ብድንብ እየሰራ እንገኛለን። እና ሙያዊ ድጋፍ እየመጡ ክትትል ያደርጋሉ። ይሄ ይሄ አንሶታል፣ ይሄ አንሶታል፣ የጫካ አፈር እሱን ጭምር አምጡ እያሉ ከጫካ አፈር ምን ያህል እሱ እንትኑን የሚቀላቀለውን አሸዋ ኮምፖስት እሱን ሙያዊ ድጋፍ ይሰጡናል። እና ፍጹም ጤናማ ችግኞች እንዲሆኑ ከክፍለ ከተማ ጋር የሙያዊ ድጋፍ አለን። አዎ ያነሱልን አቅማችንን ይወስደ አቅማቸውን የራሳችሁ ፕሮፎርማ ያመጡና ምን ያህል ችግኝ አላችሁ ብሎ ጠይቆናል። ያችን አቅም እኛ ያለን እንሰጣለን። እስከ 200,000 ችግኝ ድረስ አቅርበናል። አሁን እሱን ሊወስዱልን ተስማምተናል። አምና ብዙም ያላመረትን የነበረችንን 100 ምናምን ሺህ ችግኞችን ከእኛ መጥተው ወስደዋል። ዘንድሮም ደግሞ አስገብተናል። መሬት ላይ ወርደው አይተው ሙያዊ ድጋፍ ሰጥተው ያለውን ችግኝ ከእኛ ይወስዳሉ። እነሱ ደግሞ ይሄ ያለ ይሄ ያለ ይሄ ያለ ብለው ካሉ ያንን ወስደው ያስገባሉ። ጠቀሜታው የጎላ ነው። በጣም ተጠቃሚ ነው የሆነው። እኛ አሁን በማህበራችን ውስጥ አምስቱም ሰዎች በቃ ተጠቃሚዎች ሆነን እና ያለ ነው። ምክንያቱም በአመት አንዴም ቢወስድ ቆንጆ በበጋም የምንሰራው ስራ አለ። ሁሉም እንደው የስራ እድል ፈጥረ ነው። እንደውም ኢቭን ከኛ አልፎ ራሱ በቀን የሚሰሩ አሉ። ይህንን ሬሾ የሚቀላቅሉ ይህንን እንትኑን ችግኞች የሚተክሉ እነሱ ሁሉ የስራ እድል ፈጥረ እና ያለ ነው። ከዛ ደግሞ ጥበቃዎችም አሉ። 3 ጥበቃዎች አሉን አሁን እዚህ ድርጅት ላይ ሌሊትም ይህን ንብረትን የሚጠብቁ ኢቨን ለእነሱ ራሱ የስራ እድል ፈጥረና ያለ ነው። እና ፍጹም ውጤታማ ስራ ነው። የጉለሌ እጽዋት ማዕከል የከተማዋ አረንጓዴ አለመሆን በእጅጉ አሳስቦት ዘርፈ ብዙ ስራዎችን እያከናወነ መሆኑን ነው የተቋሙ የስራ ኃላፊ የነገሩን። የአረንጓዴ አሻራ መርሃ ግብርን ለማሳለጥ እና ከግቡ ለማድረስ ወደ 705,000 ችግኞችን በማዘጋጀት የተወሰነ መልኩ ደግሞ ወደ 71,000 የሚሆነውን ደግሞ ለከተማ መስተዳድሩ ለተለያዩ ክፍለ ከተሞችን አሰራጭቷል። በዚህ የቀረውን ወደ 520,000 የሚሆነውን ለተከላ ያዘጋጀንበት ሁኔታ ነው ያለው ማለት ነው። እዚህ የተዘጋጁት የውበት እጽዋቶች አሉ። ወደ 30% የሚሆነው ከተዘጋጁት የውበት እጽዋቶች ናቸው። ሀገር በቀል እጽዋቶችም አሉ። በብዛት እንዳውም ትኩረት ተደርጎ ለስርጭት የምናዘጋጀው የሀገር በቀል ነው። ምክንያቱም የሀገር በቀል ብዙ ፋይዳ እንዳላቸው ይታወቃል። የኢኮኖሚ ጠቀሜታ እንዳላቸው ይታወቃል። እና የሀገር በቀሉንም እንደዚሁም የውበት እጽዋቶችንም ያዘጋጅንበት ሁኔታ ነው ያለው ማለት ነው። ሁሉም የተዘጋጁበት ሁኔታ ነው ያለው። ሁሉም ችግኞች ለተከላ ደርሷል። እጽዋት ማዕከሉ እንዳውም ወደ በዚህ ዓመት ወደ 52,000 የሚሆኑ ችግኞችን ለመትከል እቅድ አቅደው ተከላውን የጀመረበት ሁኔታ ነው ያለው እና ሁሉም 750,000 የሚሆኑ ችግኞች የተዘጋጁበት ሁኔታ ነው ያለው። ተዘጋጅቷል። ሁሉም አድገው ለተከላ የደረሱበት ሁኔታ ነው ያለው። ለዚህ ሀገራዊ የአረንጓዴ አሻራ ንቅናቄ የህብረተሰቡ ሚና የጎላ እንዲሆን ሰፊና ዘላቂ የሆነ የአመለካከት ለውጥ እንዲመጣ በጥልቀት ተሰርቷል። በተለይ በተከላ ወቅትም ሆነ ከተከላ በኋላ የሚደረገው እንክብካቤ ላይ
ህብረተሰቡ ባለቤት እንዲሆን ግንዛቤ ተፈጥሯል። ህብረተሰቡ ይፈልጋል። በየበሩ ላይ 250 ራዲየስ የሚባል አለ። 250 ራዲየስ ከመኖሪያቸው ላይ አካባቢ ላይ የመትከል የመንከባከብ ስራ በሰፊ እየተሰራ ነው። ለዚህም ብሎክ መንደር እዛ ብሎክ ላይ ደግሞ ምን ምንድን ነው ከተማ ውብና ጽዱ ከማድረግ ብሎካቸው ውብና ጽዱ ከማድረግ እንዲሁም ቤታቸው የኔ ቤት ፊት ለፊት ያለው ቆሻሻ ከመጠራቀም ይልቅ ጸድቶ በችግኝ ተከላ እንዲተከሉ ግንዛቤም ተሰጥቶ ኢቭን ህብረተሰቡ አሁን ወደዛ ስራ ሂደን በየወረዳዎቹ ቼክ ብናደርግ በብዛት ብሎካቸው ተቋማት በትምህርት ቤትም ሊሆን ይችላል፣ ጤና ጣቢያም ሊሆን ይችላል ፊት ለፊታቸው ችግኝ የመትከል መርሃ ግብር አካሂደዋል። ይሄኛው ደግሞ አንዱን ጥሩ ነገር ብለን የምናስበው ያው ጠቀሜታው፣ ምክንያቱም ዛፎች ሲኖሩ ጥላ ናቸው፣ ዛፍ ሲኖር ህይወት ነው። ኢቭን ደግሞ የአየር ሁኔታው የአየር ጸባይ ደግሞ ያስተካክልልናል። ሶ በብዛት ደግሞ ህብረተሰቡ ይሄን ተገንዝቦ አሁን ያለበት ሁኔታ የተሻለ ነው። የከተማችን የችግኝ ተከላ ልምድ የሚያሳየው ምንድን ነው? ችግኝን ከመትከል ባለፈ በበጋ ወራት ላይ ዞር ብሎ አይቶ የተከሉ ችግኞችን በመንከባከብ ረገድ ያው ከግንዛቤም አንጻርም ይዘነው ከመጣንም የባህል ልምድ አንጻር ክፍተት የነበረው በአሁኑ ሰዓት ላይ ግን እጅግ ሰየው በሚያስብል ደረጃ ሁሉም የማህበረሰብ ክፍል ብሎ ለመናገር ባያስደፍርም እንኳን የተሻለ ከባለፈው የተሻለ በበጋ ወቅት የተለያዩ የመንግስትና መንግስት ያልሆኑ ተቋማት፣ ግለሰቦች፣ ማህበራት በክረምት የተከሏቸውን ችግኞች በበጋ ሄደው የመንከባከብ ባህሉ እየዳበረ የመጣበት አጋጣሚ አለ። ይህም ሆኖ ግን ከፍተኛ ችግር አለ ብሎ መናገር ይቻላል። ስለዚህ እስከ ችግሩም ቢሆን ኦልሞስት ወደ 89% የሚሆኑ ችግኞች ጸድቀዋል። ቀጣይም ቢሆን ደግሞ ይህ የጽድቀት መጠን ከ95% በላይ እንዲደርስ የግንዛቤ ማስጨበጥ ስራው ተጠናክሮ ነው የሚቀጥለው ማለት ነው። የማህበረሰቡም የከተማው ማህበረሰቡም የባለቤትነት ስሜት በእጅጉ የተሻሻለ ከመሳተፍም ባለፈ የሚተክላቸውን ችግኞች በኔነት ስሜት በበጋ ወጥቶ በመንከባከቡ የተሻለ አፈጻጸም ነው ያለው ማለት ነው። በእንክብካቤ ደረጃ አሁን ቅድም እንደገለጽኩት የተለያዩ ተቋማቶች ላይ እና የተለያዩ አካባቢዎች ላይ ከሚለማበት አንጻር በፓርኮች አካባቢ ያሉትን በፓርኮች እኛ የምናስተዳድራቸው አሉ። በዛ አግባብ ጥበቃና እንክብካቤ አለ፣ የራሱ ዳይሬክቶሬት አለው። በእኛ የምናስተዳድረውን እኛ እናስተዳድራለን። በእምነት ተቋም ያለውን እምነት ተቋም አካባቢ ያሉ አካላቶች ጥበቃና ርክክብ ያደርጋሉ። በመንግስት ተቋማትና የልማት ድርጅቶች ያሉት ደግሞ የራሱ ባውንደሪና የራሱ ኮኦርዲኔት ፖይንት ስላለው ካርታም ስላለው ያ አካላት እየተንከባከበ ይተክላል፣ ጉድጓድ ያዘጋጃል፣ ይተክላል። እንክብካቤውንም በዛ የሚቀጥልበት አግባብ ነው። በዛ አግባብ ተነጋግረን ነው ይሰራን ያሉ። ችግኝ ማለት ልጅ እንደማሳደግ ማለት ነው። ችግኝ ብዙ ጠቀሜታ እንዳለው ይታወቃል። ብዙ ፋይዳ አለው። አካባቢ የአየር ንብረትን ከመቀነስ አኳያ ለምግብነት፣ ለተለያዩ ጥቅሞች እንደሚውል ስለሚታወቅ ተከላው ላይ የሚተክሉ ሰዎች ጥንቃቄ በማድረግ ላስቲኩንም ኦሪንቴሽን በሚሰጥበት ሁኔታ ከባለሙያ የሚሰጠውን ኦሪንቴሽን በመውሰድ ተከላው ላይ ጥንቃቄ ማድረግ ያስፈልጋል። ይህ ብቻ ሳይሆን ትልቁ ደግሞ ሊሰመር የሚገባው ነገር ምንድን ነው? ችግኝ ከመትከል ባለፈ የእንክብካቤ ባህላችንም በዛው ልክ ሊዳብር ይገባል። ተክለን መሄድ ብቻ ሳይሆን ከሶስት ወር በኋላ ምን ላይ ደረሰ ተብሎ ደግሞ እሱ ላይ ትኩረት ተደርጎ በሚዲያም ቅስቀሳ ተደርጎ ልክ አሁን ለተከላው ትኩረት ተሰጥቶ እየተሰራ እንዳለ ሁሉ እንክብካቤው ላይ ትኩረት ተደርጎ ቢሰራ የተሻለ ነው። በዋናነት እሱ ነው። ተከላውም ጥንቃቄ ይፈልጋል። የተተከለውም እጽዋት ልክ ልጅ እንደማሳደግ ልጅ እንደማንከባከብ ስለሚቆጠር የተከልነው እጽዋት ምን ላይ ደርሷል፣ አድጓል፣ ጸድቋል የሚለውን ክትትል መደረግ ስላለበት እሱ ላይም ትኩረት ተሰጥቶ ቢሰራ የተሻለ ነው ብዬ አስባለሁ።